ሰላም ለቆያችሁ ውድ ዲጂታል ተመልካቾቻችን ለማክሰኞ መጋቢት 10 2016 የምናችሁ ያንባ ዲጂታል ሰባት ኖቲዝን ቀርበናል። ዛሬ ምናም ሰናበተና ቪዲዮችን አጣጥና ምስተፈሳም አብራችሁን ቆዩ። ጋብዘን አሁን ደዘናው በትግራይ በጦርነት ሳቢያ የጡረታ ገንዘብ ያልተከፈላቸው ጡረተኞች እንዲከፈላቸው መወሰኑ ተገለጸ። በትግራይ ክልል በነበረው ጦርነት ምክንያት የጡረታ ገንዘብ ያልተከፈላቸው ጡረተኞች በፖለቲካ ውሳኔ መሰረት ደሞዝ እንዲከፈላቸው መወሰኑን የገንዘብ ሚኒስትር ዴታና የጡረታ ፈንድ የቦርድ አባል ዶክተር ኢዮብ ተካልኝ ገልጸዋል። ሚኒስትር ዴታው የጡረታ መዋጮ ባልተሰበሰበበት ሁኔታ ጡረታ እንዲከፈል የሚፈቅድ አሰራር አለመኖሩን ጠቅሰው ውሳኔው ፖለቲካዊ ነው ሲሉ ተናግረዋል። በዚህም ከፕሪቶሪያው ስምምነት በፊት ክፍያ ተቋርጦባቸው የነበሩ ጡረተኞች በሚቀጥሉት ሳምንታት ክፍያ ይፈጸምላቸዋል ብለዋል። ይህ ውሳኔ መንግስት የህዝብን ጥያቄ መመለስ ፍላጎቱን ያሳየበት ነው ያሉት ሚኒስትር ዴታው አሰራሩ በመንግስት ተቋማትና በግል ድርጅቶች ይሰሩ የነበሩ ጡረተኞችን እንደሚመለከት ገልጸዋል የተባለው። የመንግስት ጸጥታ ኃይሎች ከበቀል ጥቃት እንዲቆጠቡ ሲል እናት ፓርቲ አሳሰበ። እናት ፓርቲ ዛሬ ባወጣው መግለጫ በአማራ ክልል በተደጋጋሚ እየተወሰደ ያለው የበቀል እርምጃ በኦሮሚያ ክልልም እንዲፈጸም ሊፈቀድ አይገባም ብሏል። ምስራቅ ወለጋ ዞን ጊዳ አያና ወረዳ አንድ ወደ ዲቾ ቀበሌ አርብ መጋቢት 6 2016 ከቀኑ 9 ሰዓት ላይ ያልታወቁ ሰዎች በመከላከያ ሰራዊት አባል ላይ የፈጸሙት እንግዲያ ተከትሎ የመንግስት ወታደሮች የበቀል እርምጃ በሚመስል መልኩ በቀበሌው አርሶ አደሮች ላይ ጅምላ ጭፍጨፋ ፈጽመዋል ሲል ከሷል። የመንግስት ጸጥታ አካላት ግድያ የፈጸሙ ግለሰቦችን ፈልገው ለህግ ማቅረብ ሲገባቸው በአካባቢው የሚገኝ የመከላከያ ሰራዊት በእልህ በቀበሌው ነዋሪዎች ላይ በከፈተው ጥቃት ከ16 በላይ ንጹሐን ዜጎች በአሰቃቂ ሁኔታ መገደላቸውን የአካባቢው ነዋሪዎች ነግረውኛል ብለዋል። እናት ፓርቲ ያደረግኩ ባለው ግምገማ የጊዳኛና ወረዳ አንድ ወደ ዲቾ ቀበሌ በአንጻራዊ መልኩ ወደ ተሻለ ሰላምና መረጋጋት እየተሸጋገረ ያለ አካባቢ የነበረ ቢሆንም የአባሉ እንግዲያ ተከትሎ በመከላከያ ሰራዊት የተወሰደው ህገወጥ እርምጃና ይህን ተከትሎ የተፈጠረው ስጋት የአካባቢውን ሰላም በእጅጉ እንዳያናጋና በአንጻራዊ መልኩ ሰላማዊ የሆነ የነበረውን አካባቢ ወደ ሌላ የጦርነት ቀጠና እንዳይለውጠው ስጋት አለኝ ብለዋል። በመሆኑም የመከላከያ ሰራዊት አባል ግድያን ተከትሎ የመንግስት ጸጥታ ኃይሎች የፈጸሙት የጅምላ ጭፍጨፋ በአማራ ክልል የተለያዩ አካባቢዎች እየተፈጸመ ያለው የበቀል እርምጃን ወደ ኦሮሚያ ክልል የማዛመት ስራ በመሆኑ በጽኑ አውግዛለሁ ብለዋል። የጣና በለስ ስኳር ፋብሪካ በተያዘው ዓመት ምንም አይነት ምርት አለማምረቱ ተነገረ። የጣና በለስ ስኳር ፋብሪካ በተያዘው ዓመት ምንም አይነት ስኳር አለማምረቱን የመንግስት መገናኛ ብዙሃን ዘግበዋል። ፋብሪካው ስኳር ያላመረተው የኤሌክትሪክ ኃይል ምንጩ የሆነው የቁንዝላ ኃይል ማመንጫ ከአንድ ዓመት ተኩል በላይ ብልሽ ስለገጠመውና በፋብሪካው ላይ ማሽን አቅርቦት እጥረት መፈጠሩ እንደሆነ ዘገባዎቹ አመልክተዋል። ፋብሪካው ዘንድሮ 183,000 ኩንታል ስኳር እንዲያበርታ አቅዶ የነበረ ሲሆን ከጅምሩ ሲገነባ ግን በቀን 12,000 ቶን ስኳር የማምረት አቅም እንዳለው ገልጾ ነበር። የአሜሪካው ባለስልጣን ትላንት አዲስ አበባ ገቡ። በአሜሪካ ውጭ ጉዳይ መስሪያ ቤት የስነ ህዝብ ስደትና ፍልሰት ረዳት ሚኒስትር ጁሊየታ ኖንስ ትላንት አዲስ አበባ መግባታቸውን የታወቀው ኖንስ ትላንት ከተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ ኃላፊ ራሚዝ አላክባሮቭ እና ከሌሎች የተመድ ኃላፊዎች ጋር ተመድ ለተረጂዎች በሚያቀርባቸው ሰብአዊ ድጋፎች ዙሪያ መወያየታቸውን በኤክስ ገጻቸው ላይ ገልጸዋል። ረዳት ሚኒስትሯ ዛሬና ነገ ከኢትዮጵያ መንግስት ባለስልጣናትና ዓለም አቀፍ አጋሮች ጋር ስደተኞችን በሶስተኛ ሀገራት ለማስፈር በሰብአዊ እርዳታ ረድኤት ሰራተኞችን ከጥቃት በመጠበቅና ኢትዮጵያ ባለፈው ታህሳስ ጄኔቫ ላይ በገባችባቸው የስደተኞች ቃል ኪዳኖች ዙሪያ ይወያያሉ ተብለዋል። በጋምቤላ ከሰሞኑ በጸጥታ ስጋት ሳቢያ ነዋሪዎች ውጥረት ውስጥ ገብተዋል ተባለ። በጋምቤላ ከተማ ሰሞኑን በጸጥታ ስጋት ሳቢያ ነዋሪዎች የዕለት ተዕለት እንቅስቃሴ መገደቡንና ውጥረት መስፈኑን ዋዜማ ራዲዮ ከምንጮች ሰምቻለሁ ብሎ ዘግቧል። በከተማዋ ውጥረት የተፈጠረው አንድ የከተማዋ ትራፊክ ፖሊስ አባል ባልታወቁ ታጣቂዎች መገደላቸውን ተከትሎ እንደሆነም ተነግሯል። በከተማዋ ትላንት አንዳንድ የንግድ ተቋማት ተዘግተው እንደነበርም ለማወቅ ተችሏል።
አስመራ ተጉዞ የነበሩት የሶማሊያው ፕሬዝዳንት ወደ ሀገራቸው ተመለሱ። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የቀረቡላቸውን ግብዣ ተቀብለው ለሁለት ቀናት የስራ ጉብኝት ከትላንት በስቲያ መጋቢት 8 አስመራ መግባታቸው ይታወሳል። የኤርትራ ማስታወቂያ ሚኒስቴር በድረገጹ ባስነበበው መግለጫ ፕሬዝዳንት ሐሰን ሼህ ጉብኝታቸውን አጠናቀው ተመልሰዋል። ሶማሊያው ፕሬዝዳንት ሐሰን ሼህ ኤርትራ የተገኘሁት ሶማሊያን ከአሸባሪዎች ነጻ ለማውጣት በሚደረገው ጥረት ሀገራቸው ያለችበትን አሁናዊ ሁኔታ ለፕሬዝዳንት ኢሳያስ ለማስረዳትና ምክር ለመጠየቅ ነው ሲሉ ከኤርትራ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ መናገራቸውን መግለጫው አመልክቷል። መግለጫው በተጨማሪም ፕሬዝዳንት ሐሰን ሼህ የሀገራቱ ግንኙነት ያለበትን ደረጃ በተመለከተ ከኢሳያስ ጋር ለመወያየት ነው የተገኘሁት ማለታቸውንም አካቷል። ኤርትራ ለሶማሊያ እያደረገች ላለው ሁለንተናዊ ድጋፍ እናመሰግናለን ሲሉም ፕሬዝዳንት ሐሰን ሼህ ማህሙድ መናገራቸው ተመላክቷል። አሜሪካ መርዋን ኢሳ የተባለ የሐማስ ከፍተኛ የጦር መሪ ተገድሏል አለች። የሐማስ ከፍተኛ የጦር መሪው መርዋን ኢሳ በእስራኤል የአየር ጥቃት ተገድሏል ሲል ዋይት ሀውስ በወጣው መግለጫ አስታውቋል። የዋይት ሀውስ ባለስልጣኖች ጃክ ሱሊቫን ምክትል የጦር አዛዡ ኢሳ በእስራኤልና በሐማስ መካከል ግጭት ከተቀሰቀሰ ወዲህ የተገደለ ከፍተኛ የጦር መሪ ነው ብለዋል። ሆኖም ሐማስ የጦር መሪው ሞቷል ስለመባሉ በይፋ የሰጠው አስተያየት የለም። እስራኤል መገናኛ ብዙሃን ምንጮች ኢሳ ከአንድ ሳምንት በፊት እስራኤል በማዕከላዊ ጋዛ በሚገኘው ኑሴራት የስደተኞች ካምፕ የሚገኝ ዋሻን ኢላማ አድርጋ በፈጸመች የአየር ጥቃት ተገድሏል ሲሉ ዘግበዋል። የሐማስ የጦር ክንፍ የሆነው ኢዘዲን አልቃሳም ብርጌድ ምክትል አዛዥ በእስራኤል በጥብቅ ከሚፈለጉ ሰዎች መካከል አንዱ እንደነበረም ዘገባዎቹ አመልክተዋል። የጦር መሪው በመጀመሪያ የፍልስጤም ተቃውሞ ወቅት ለአምስት ዓመታት በእስራኤል ታስሮ ነበር ተብሏል። በፈረንጆቹ 1997ም በፍልስጤም ባለሥልጣን በቁጥጥር ስር ውሎ ሁለተኛ የፍልስጤም ተቃውሞ እስከጀመረበት 2000 ድረስ በእስር አሳልፏል። ውድ ዲጂታል ተመልካቾቻችን ለዛሬ ያዝናቸው ሰባት ዜናዎች እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም